በስማብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን። የተወደዳችሁ ተባረካችሁ እግዚአብሔር ልጆች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። ከጸጋው ብልጽግና ከመረቱ ባለጸግነት ተካፋዮች የሆናችሁ እግዚአብሔር ልጆች ሁላችሁም በእያላችሁበት የሚሰራ ሰላም የሚሰጥ የክርስቶስ ሰላም ይብዛላችሁ። እንደምን ቆያችሁ? ይሄን ጊዜ ይህን ሰዓት ሰጠን አምላካችን ስሙ ብሩክ ምስጉን ይሁን። እንግዲህ በተለያየ ሁኔታ እግዚአብሔር እንደወበኛቸው እንዳስባቸው ሰዎች መልእክት ያላኩልኝ ነው። እንደዚሁም ደግሞ በጸሎታቸው እንድታስቧቸው እናንተም ጸልዩ እንድታስቧቸው በተለያየ ጉዳዮች ችግር ውስጥ ያሉ ወረቀታቸው ፕሮሰስ ላይ ያለ የመኖሪያ ፈቃድ የሚጠይቁ ውስጥ ዜጎች አሉ፣ ኢትዮጵያውያን፣ ኤርትራውያን፣ እንደዚሁም በዚህ በኮቪድ ምክንያት ታመው በቤታቸው የዋሉ ሰዎች አሉ። በትዳራቸው ምስቅልቅል ውስጥ ገብተው ጸሎታችሁን የሚጠይቁም ሰዎች እንደዚሁ አሉ። ስለዚህ እነዚህን ሁሉ አስቧቸው። በኮቪድ ምክንያት እንዳለ መላ ቤተሰብ የታመው ነበር። ጸሎት አረጋችሁልኝ፣ እግዚአብሔር አሰበኝ። ሁላችንም ሰላም ሆነናል። አሮጊቷ እናቴ ሳትቀር በሰላም ወደ ቤት ተሽሏት ተመልሳለች ብላኛለች አንድ እናት። እግዚአብሔር እናመሰግናለሁ፣ እናመሰግናለን። እንደዚሁም ደግሞ በማንነቴ ላይ ከፍተኛ ለውጥ አምጥቻለሁ እና ኃይለኛ ነበርኩ፣ ራሷን ማትገዛ ሴት ነበርኩ። ነገር ግን በጸሎታችሁ ካሰባችሁኝ በኋላ ግን በማላውቀው ሁኔታ ትልቅ በህይወቴ ትልቅ ለውጥ እያየሁ ነው ያለችን እህት አለች። ብዙ ናችሁ የምትነግሩኝ ምስክርነት። እያንዳንዱን መናገር ስለ ጊዜ ስለማይበቃ ነው። እግዚአብሔር ሁላችሁን ስለ ጎበኘ ስሙ ምስጉን ይሁን፣ ብሩክ ይሁን። በርቱ፣ ጸልዩ፣ ሀገራችንን አስቡ፣ ምድራችንን አስቡ። ለሀገር ሰላም፣ ለወገን ሰላም ጸልዩ። ለሚጠሉን ለሚያሳድዱን ሰዎች ጸልዩ። እግዚአብሔር ያበርታችሁ። እንግዲህ ዛሬ ከእግዚአብሔር ጋር ለምትኖር ለአንተ ለወንድሜ፣ ከእግዚአብሔር ጋር ለምትኖር ላንቺ ለእቴ፣ አለማየውን ኑሮ የትናንትናውን ኑሮ ትፍት አድርጋችሁ ለመጣችሁት ቤተሰቦች እግዚአብሔር መልእክት አለው። ይህ ትልቅ ውሳኔ፣ ይህ ትልቅ የህይወት ውሳኔ ልክ አንድ ትልቅ ስር ከስሩ ተነቅሎ ከአንድ ቦታ ወደ አንድ ቦታ እንደመተከል አይነት ከባድ ውሳኔ ነው። አንድ ትልቅ ዛፍ በአንድ እርሻ ላይ የተተከለ ዛፍ ከነስሩ ነቅሎ ወደ ሌላ እርሻ እንደማዛወር አይነት ጠንካራ የህይወት ለውጥ ነው ከእግዚአብሔር ጋር ለመኖር ዓለምን ትቶ መምጣት። ምክንያቱም እኛ ስር ሰደን ይኖርን ነን። ብዙ ጓደኞች አሉን፣ ብዙ ልምምዶች አሉን፣ ብዙ አይነት እውቀት አለን፣ ግንዛቤ አለን ስለ ዓለም። አንተም ወንድሜ ብዙ ህይወት አይተሃል፣ እህቴም ብዙ ህይወት አይተሻል። እና ያያችሁት ህይወት፣ ትናንትና የተዋችሁት ህይወት በቀላሉ ስለማይለቅ ብዙ ዘመን ታግላችኋል። እግዚአብሔር ግን በተአምራቱ በድንቅ ስራው አሁን ያላችሁበትን ሁኔታ ሰጥቷችኋል። ስለዚህ እግዚአብሔር ጋር በመኖራችሁ የእግዚአብሔር ረድኤት፣ እግዚአብሔር እድል ፈንታ ስለሆነ ያላችሁ ነው። ዳዊት እንደተናገረ ገመድ በአማረ ስፍራ ወደቀልኝ ርስቴም ተዋበችልኝ እንዳለ እግዚአብሔር የርስትን ገመድ ስለጣለላችሁ ነው። ርስታችሁን ስለለካ በቤቱ እንድታድጉ ስለወደደ ነው። አብ የተከለው ስለማይነቀል ዓለም ውስጥ ስላልተተከላችሁ ነው ተነቅላችሁ የመጣችሁት። እግዚአብሔር ይመስገን። ፈጽሞ የማይሰማችሁ የትናንትና ኪሳራ ኑሮ፣ የመጠጥ ኑሮ፣ የሱስ ኑሮ፣ የቁማር ኑሮ፣ የዝሙት የግልሙትና ኑሮ ፈጽሞ ትዝም አይላችሁ በጣም ተጸየፉት እንድትሆኑ ያገዛችሁ መንፈስ ቅዱስ ነው። በዚህ ደስ ይላችሁ ይገባል። እግዚአብሔር ሲሰራ ከስራው ጋር ሁልጊዜ በምስጋና ሁልጊዜ በስግደት በአምልኮ እግዚአብሔርን ማመስገን ይገባል። እና ደግሞ እድል ፈንታችሁ ከዚህ በኋላ በጣም የተለየና የሚለወጥ የሚሆነው አሁን የእግዚአብሔር ቃል በእናንተ ላይ ወደፊት ስለሚሆነው ነገር መልካም ነገር የሚናገረውን የማዕረግ መዝሙር እናነባለን። ይህ የማዕረግ መዝሙር ባለማዕረግ የሚያደርግ እነ ዳዊትን የእስራኤልን መዘምራን ባለማዕረግ ያደረገ ሰው በማዕረግ ላይ ሲሆን የሚዘምረውን መዝሙር ነው ዛሬ እናንተ እንድሰሙ እግዚአብሔር የሚፈቅደው። ምክንያቱም ከእግዚአብሔር ጋር ለመኖር የወሰነ እግዚአብሔርን የሚፈራ ሰው
ባለማይረግ ነው። ምንድን ነው የሚለን? በመዝሙር 127 በቅንፍ 28 እግዚአብሔርን የሚፈሩ ሁሉ ይላል። እግዚአብሔርን የሚፈሩ ሁሉ እግዚአብሔር እድል ፈንታ ነው። ሊደፈር አይገባውም፣ ሊረሳ አይገባውም፣ ሊርቁት አይገባም። እግዚአብሔር ህይወት ነው፣ እግዚአብሔር ተስፋ ነው ብለው ለመጡ ሁሉ፣ እግዚአብሔር የህይወት የአንደኛ ነው ላሉት ሁሉ፣ እግዚአብሔርን ለሚፈሩት ወደው ለሚፈሩ ሰዎች ማለት ነው። በመንገዶቹም የሚሄዱ ምስጉኖች ናቸው። በእግዚአብሔር መንገድ መሄድ በብዙ የዓለም ሰዎች ዘንድ ሞኝነት ነው። ቄሳ ቄስ ሆንክ ምን ሆንክ? ያን የመሰልክ ልጃችን የመሰልሽ ልጅ ይልሻል አለ። ከእግዚአብሔር ጋር በመሄዳችሁ ነጩ ሞኝ ያደርጋችኋል፣ እምነታችሁን ከንቱ ያደርገዋል፣ ይስቅባችኋል፣ እንዳልተማረ መሀይም አፍሪካዊ ያያችኋል፣ አረቡ እንደዚሁ ይተፋባችኋል። ከእግዚአብሔር ጋር ስለሄዳችሁ እዚህ ኢትዮጵያም ያለን አገር ጓደኞቻችን ዓለሙ እርድናው ዘመናዊነቱ ከሁሉ እንደሚሻል የሚያስቡት የመስቀሉን ቃል እንደ ሞኝነት ይቆጥሩታል፣ መንገዳችሁን ይንቁታል። ቤተሰብ ሳይቀር እንዲሁ ዝም ብሎ የአምልኮ መልክ ያለው እንጂ ኃይሉን የካደ ብዙ ቤተሰብ ነው ያለው የእናንተን መንገድ የሚያጣጥል። በዚህ ውስጥ ግን እናንተ መንገዱን ይዛችሁ እግዚአብሔርን እየፈራችሁ በመኖራችሁ ምስጉኖች ናቸው ነው የሚለን እግዚአብሔር ቃል። በርቱ ቤተሰቦች፣ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ። ምስጉን መልካምም ይሆንልሃል። የመጀመሪያው በረከታችሁ ምስጉኖች ናቸው። እግዚአብሔር አመስግኗችኋል። በዚህ ውሳኔያችሁ ተቀብሏችኋል። ልክ ጌታ ማርያምን እንዳመሰገነ የማይቀማቸውን በጎ እድል መርጣለች፣ መርጦት መርጧል። ስለዚህ ከእነሱ አይወሰድባቸው፣ እነሱ በጎ እድል መርጠዋል ብሎ ያመሰግናቸዋል። እግዚአብሔር በመንግስቱ ክርስቶስ ያመሰግናቸዋል። ከዛ ውጭ ከድካማችሁ ትበላላችሁ። ሰው ድካሙን የማይበላ ነው። አብዛኛው ሰው እንደ ድካሙ አይበላም የሰው ልጅ። ምክንያቱም ሰው ከድካሙ የሚበላው ሲባረክ። እያችሁ የድካምን ፍሬ ትመገባል። ሰርታችሁ ተምራችሁ ለፍታችሁ ለተማራችሁበት ለለፋችሁበት ለደከማችሁበት ድካም እግዚአብሔር ብዙ ፍሬ ይሰጣችኋል ማለት ነው። እግዚአብሔርን የሚፈራ ሰው ኪሳራ የለበትም። የሚዘራው ያፈራል፣ የሚሰራው ይከናወናል፣ የሚነግደው ያተርፋል፣ የሚገባበት ያተርፋል። አንዳንድ ሰዎች ክርስቲያን ፈተና አለበት ሲባል ጎስቋላና ድሃ ነው ማለት ይመስላቸዋል። አይደለም። በክርስቶስ ስም ክርስቶስን ኢየሱስን ስለምትወዱ በሰዎች ዘንድ ግልምጫ፣ ስደት፣ መገለል ሊመጣባቸው ይችላል። ግን ድሃ ሆናቸው አይደለም፣ በፍጹም። እግዚአብሔር ድሃ ያደረገን ምናልባት ማህበራዊ ህይወታችን፣ መንፈሳዊ ህይወታችን፣ ክብራችን ሲነካ ሊያመን ይችላል እንጂ እኛ ድሃ ሊያደርግ አይጠላንም መድኃኒዓለም። ስለዚህ የድካምህን ፍሬ ትመገባለህ ሲል ይሄ የታመነ ቃል ነው፣ አይለወጥም። የድህነት መከራ አይደለም የሚመጣበት አንድ ክርስቲያን ራሱን እስኪግድ ድረስ ከማንነቱ ጋር እንዲጋጭና ማንነቱ ራሱን ክዶ ጌታ እንዲከተል መሆን ነው። መከራ እኮ ምክር ነው። ምስጉን መልካም የሚሆንልሃል። ሁሌ ትመሰገናለህ፣ በሄድክበት ቦታ ትመሰገናለህ። ራስህን ክብርህን ትተህ ለጌታ መንገድ በጌታ መንገድ ላይ ስለምትራመድ በሄድክበት መልካም ይሆንልሃል። መልካም ማለት ሁሉ ጉዳይ ይፈጸምልሃል፣ መንገድ ይከናወንልሃል፣ ሀሳብህ፣ ተስፋ፣ ምኞት፣ በጎ ሀሳብ ሁሉ ይፈጸምልሃል፣ ምርቃት ይሰምርልሃል ማለት ነው። እግዚአብሔርን የሚፈራ ሰው ይሄ ነው ብድራቱ። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይ ናት። ዝም ብሎ ሀረግ ብቻ አደለች የምታፈራ ወይን ናት። ያውም ወይን ናት። ወይን የበረከት ምልክት ነው። ትልቁ ከፍራፍሬዎች ውስጥ ትልቁ የበረከት ምልክት ወይን ነው። ብሩክ ናት ነው። ቤት ውስጥ እድለኛ ሚስት ትሆናለች። ሚስት እሷም በማግባት ትባረካለ። ልጆች ትወልድልሃለች። ሰላም ትሰጥሃለች። ደግሞ ስንገለብጠው ባልሽ እንደዚሁ በቤትሽ ውስጥ የሚያፈራ ወይን ነው። ስራው ይባረካል፣ መንገዱ ይባረካል፣ ንግግሩ ይባረካል፣
ራስነቱ ባልነቱ ሙሉ ይሆናል። እግዚአብሔር ስለምትፈሪ ባልሽን ያከናውነዋል። ልጆችም በማደ ዙሪያ እንደ ወይራ ቡቃያ ናቸው። ለምንድነው የወይራን ቡቃያ መርጦ ያመጣው? ወይራ በጣም ጠንካራው የምድራችን ዛፍ ነው። ወይራ ብታጨሱት ማዓዛው ሽቶ ነው የሚለው ለምታውቁት። ወይራ ብትጨምቁት ዘይት ነው የሚሆን፣ ብትፈልጡት ብትጠርቡት ደግሞ ቤት ነው ግድግዳ ነው የሚሆን። ሁሉ ነገር ይጠቅማሉ። ያ መብራት ነው። ልጆች መብራት ይሆናሉ። ቤትህን ያበሩታል፣ አገር ያበራሉ፣ ምድር ያበራሉ፣ ቤተክርስቲያንን ያበሯታል። ልጆች ጠንካሮች ናቸው። መከራ ያበግራቸው፣ በጎ ማዓዛ አላቸው። ልጆች ዘይት ናቸው፣ በረከት ናቸው ማለት ነው። ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያዎች ናቸው። አይቀጠፉ በቀላሉ። እድሜያቸው የረዘመ የተባረኩ እንጀራህን ማዕድን የሚከቡ ጠረጴዛህን የሚከቡ ይሆናሉ። አንዳንድ ወላጆች መቼ ወልደው ከልጆቻቸው ጋር ይኖራሉ? ኖረው እኮ ያውቁ። እየናፍቋቸው የሚያረጁ አሉ። አንዱ እዚያ፣ አንዱ እዚያ ተበታት ነው። እግዚአብሔር ያደለው ወላጅ ልጆቹ በቤቱ ማዕድ ይቀመጣሉ። ይህ ማለት ልጆቻችሁ ጀርመን ያሉ፣ ፈረንሳይ ያሉ፣ አውስትራሊያ ያሉ ወላጆች አታድላችሁም ያልኩ አይደለም። ግን ይሄ በረከት ምልክት ነው። መባረክ እግዚአብሔርን የሚፈራ ሰው ልጆች በማዕዱ ዙሪያ ይቀመጣሉ። ደስ ይላል። የወለደ ልጆቹን ሲያበላ ሲያጎርስ ደስ ይላል። እናት ስታጎርስ ሰታችሁ ስታበላ ደስ ይላል። ይሄ ነው በረከቱ። ይሄ ብቻ አይደለም። እነሆ እግዚአብሔርን የሚፈራ ሰው እንደዚህ ይባረካል። እንደዚሁ ይባረካል። ያለ ምክንያት ይባረካል። እንዴት እንዳገኘው በማያውቀው በረከት ውስጥ ይባረካል። ከእግዚአብሔር ጋር የሆነ መንገድህ የበረከት መንገድ ነው ወንድሜ። በፍጹም ወደኋላ እንዳትል። በፍጹም እንዲሁ ትባረካል። እንደዚሁ ይባረካል ነው የሚለው እግዚአብሔር። ከላይ እንዳነበብነው እና ደግሞ ገና ከተናገርነው በላይ እንዲሁ በእግዚአብሔር ጸጋ መባረክ ይሰጥሻል። እግዚአብሔር ጋር ባለው መንገድሽ ምክንያት እነሆ እግዚአብሔር ከጽዮን ይባርክህ። በሕይወት ዘመን ሁሉ የኢየሩሳሌም መልካምነቷን ታያለህ። ይህን እስራኤላዊ ሲመርቀው ነው። አንተም እግዚአብሔር ከሰማይ ከአርያም ይባርካል። ጽዮን የተባለችው ሰማይት ኢየሩሳሌም የበጉ ሰርግ ያለባት ሀገር ነች። ንጉሥህ ኢየሱስ ክርስቶስ ያለባት ሀገር ነች። ከአርያም ጽዮን እግዚአብሔር አንተን ይባርክህ። እህቴ አንቺን ይባርክሽ። የኢየሩሳሌምንም መልካምነት ተመልከች። የሀገርህን መልካምነት፣ የወገንህን መልካምነት ሁሌ እይ። እንደምሰማው አይሆንም። አንዳንዴ ስለ ሀገር የሚወራው ስለምን የሚወራው በሀገሩ በምድሩ በሚዲያው ሽብር ነው። ማንኛውም ሚዲያ ሽብር ካልጻፈ ከፍታችሁ አታነቡለት። በተለይ ውጭ የምትኖሩ ሰዎች በሶሻል ሚዲያ መኩል ስትሸበሩ እድሜያችሁም ያለ እድሜያችሁ ሸምግላችሁ ያላችሁ አላችሁ፣ ስለ ሀገራችሁ የተቃጠላችሁ። እግዚአብሔርን የምትፈሪ ስትሆኝ ግን የሀገርሽን መልካምነት ታያለሽ። የሀገርህን መልካምነት ታያለ። አያትህ፣ እናትህ፣ ዘመዳ ዘመዶች በሕይወት ቆሞ ታገኛለ። እንዳሰብሽው አይሆንም። የእግዚአብሔር በረከት ነዋ። እግዚአብሔርን የሚፈራ እንደዚሁ ይባረካላ። ይህን የተነገረው ዋናሽን ጌታሽን በትህትና ስላገለገልሽው ሰግደሽ ስለምታመልኪው ወደሽ ስለምትፈልጊው በእንባ ስለምታመልኪው ይባርክሻል። ይባርክሻል። የምትወጁ ጌታ ይባርክሻል። ውደዱት ቤተሰቦቼ። መድኃኔዓለምን ውደዱት። የሰማይን አምላክ ውደዱት። እንኳን እሱን አፈር የሚሆነውን ሰው ወደናል። በሰው ፍቅር አብደናል። ስትወዱት ትፈሩታላችሁ። በፍቅር ከዛ ትባረካላችሁ። እንደተባለው
አይኖቻችሁ መልካም እንዲያዩ ጥፋትን እንዳያዩ ተሆናላችሁ። እግዚአብሔር እኮ ትልቅ አምላክ ነው። በጣም የሚገርም አምላክ እኮ ነው። ስጦታው የማይነገር እኮ ነው፣ የማይቆጠር እኮ ነው። ጳውሎስ እንደነገረን ስለማይነገር ስጦታው እግዚአብሔር ይመስገን እንዳለ የልጆችንም ልጆች ታለ በዚህ በረከት ውስጥ ሶስት በረከቶች አሉ። በዚህ ቃል ውስጥ አንተ እድሜ ይረዝማል ማለት ነው። አንደኛው የልጅ ልጅ እስከ ማየት ከደረስክ እድሜ ይረዝምልሃል። በክብር ትሸመግላለህ። ሽምግልና በዘይት ይለመልማል። ማንም አይንቅህም። ተከብረህ ትሸመግላለህ። ተከብረሽ ትሸመግያለሽ ማለት ነው። ሁለተኛ የልጅ ልጆችህን ዘርህን ታያለህ ነው። ሶስተኛው በረከት ልጆችህም ልጆቻቸውን ያሉ ነው። እድሜያቸው ይረዝማል። እመቤታችን የተናገረችው ቃል ከዚህ ጋር ይመሳሰላል። ለሚፈሩት ምሕረቱ እስከ ትውልድ ነው። እግዚአብሔርን መድፈር በፍጹም እንዳትለምዱ። እግዚአብሔር ከእናንተ ያርቅ፣ ከእኔ ያርቅ። ይህንን ደግ፣ ይህንን የዋህ፣ ይህንን ቅዱስ አምላክ ከመድፈር ይጠብቃል። ከፈራ ነው ዘመናችን፣ ትውልዳችን፣ ልጆቻችን ጭምር ይባረካል። ይህንም ይነግራል። በእስራኤልም ላይ ሰላም ይሁን። ስትፈራ ሰላምን ያለብሰሃል፣ አይምሮንም ሁሉ የሚያልፍ የክርስቶስ ሰላም ልባችሁ ይጠብቃል እንደሚል እንደ ቅዱስ ጳውሎስ ተስፋ ይሆንልሃል። አይምሮን የሚያልፍ ከየት መጣ ላልከው ሰላም በቤትህ፣ በትዳርህ፣ በልጆችህ፣ በስራ ቦታህ፣ በአሰሪዎችህ፣ ባለቆችህ፣ በሰራተኞችህ፣ በአጠቃላይ በቤተሰብህ ውስጥ ሰላም ታገኛለህ። ሰላም የእግዚአብሔር ጸጋ ስጦታ ነው። መንፈስ ቅዱስ ይሁንልህ ሲል የሚሆንልህ ሰላም የበረከት ምልክት። ሁሉ ነገር ሞልቷቸው ሲጨነቁ የሚያድሩ ካሁን እንዲሆናለሁ ብለው እየሰጉ የሚኖሩ ሰላም የሌላቸው በቁጣቸው በንዴታቸው የውስጣቸውን ጭንቀት የሚያራግፉ በመናገራቸው ሰው የሚቀየማቸው ሰላማቸውን ስላጡ ስለሚጮሁ በጩኸታቸው ብዙ ሰው የሚያጡ እንደነሱ አይነት ኑሮ አትኖር። ሰላም ቀላል ነው። አንዳንዴ ሰላምን ለማወቅ ጦርነትን ማየት በጣም ሊያስፈልግ ይችል ይሆናል፣ ወይም መታወክን፣ እንቅልፍ ማጣትን፣ ተጨንቆ ማደር። ያንን ነገር መቼም አይታችሁት የምታውቁ ይመስለኛል። ከኔ ጀምሮ በተከበበ ከተማ ውስጥ የምንሆንበት ጊዜ አለ። አንዳንዴ ተከበን በከበባ ውስጥ በእያንዳንዱ አቅጣጫ የሞት ድምፅ የሚናገረን ጠላት ከቦን ያውቃል። ከኔ ጀምሮ ምንጠፋ መስሎን ያውቃል። አባቴ ዳዊት እንደተናገረው በእኔና በሞት መካከል አንዲት ስንዝር ቀረች ብለን እናውቃለን። ያኔ እንቅልፍ የለም። አጥንቶቻችን ቁርጥማት ይዛቸዋል። መተኛት የሚችለው ውስጣችን፣ ሰውነታችን ይነቃቃል። የስጋት ሀሳብ ወጥሮ ሲይዘው ይነቃቃል፣ እንቅልፍ ያጣል። እግዚአብሔር ምድሪቱ ላይ የሌለ ያስመስላል። ይሄ ሁከት ይሄ የጭንቀት ሌሊት ወይም የጭንቀት ቀን የሰላም ጥቅም ምን እንደሆነ ያስታውሰናል። በሰላም ተኝቶ መነሳት ምን እንደሆነ ይሄ ቀን ያስታውሳል። እግዚአብሔርን ስትፈራ ግን ይኸውልህ፣ በእስራኤል ላይ ሰላም ይሆናል፣ በአንተ ቤት ሰላም ይሆናል ማለት ነው። በልብ ውስጥ ሰላም ይሆናል። አሁን በምንናገረው የቀውስ ስርዓት ውስጥ አታልፍ። ምክንያቱም እግዚአብሔርን ትወደዋለህ፣ ትፈራዋለህ። አሁን እነዚህ ነጸብራቆች ናቸው፣ የብርሃን ፍካቶች ናቸው። ፀሐዩ ሲወጣልህ የሚበራልህ ብርሃን ነው። አሁን የዘረዘርናቸው ነገሮች ሁሉ እግዚአብሔር ብርሃን ነው፣ ጨለማ ውስጥ ዘንድ የለም። ፊትህን ወደ ብርሃን ስትመልስ በብርሃን ትሞላለህ። ልብሽ
መንፈስሽ ውስጥሽ አጥንቶችሽ ጅማቶችሽ በብርሃን ይሞላሉ። ሰላም ሰላም። አንድ በጣም እግዚአብሔርን የሚወድ መነኩሴ ጓደኛ ነበረኝ ከአመታት በፊት። ጓደኛዬ ስለሆነ አብረን ጥቁር ራሶች ሆነን፣ ያው ጥቁር ራስ ማለት ቆብ ያልደፋ እንደኔ አይነት ማለት ነው፣ ሆነን አብረን ብዙ ጊዜ እናገለግል ኖረናል። እሱ መሀል ላይ ወደ ምንኩስናው ዓለም ገባ። በጣም የሚገርመኝ ቅንና እግዚአብሔርን የሚፈራ ሰው ነው። ይኸውላችሁ ቤተሰቦች፣ ምስማር ላይ ይተኛል። ምስማር የሾለ ምስማር ታውቃላችሁ፣ አይቆረቆረውም። እግዚአብሔር በልቡ ሰላም ስለሰጠው እየተንበለበለ ጩኸትና ሰልፍ እሱ ይተኛል። ምን ነው ስለው እግዚአብሔር አለ ይላል። እኔ እሱ የገባው ነገር በጣም ቆይቶ ነው የገባኝ፣ ግን ይገርመኝ ነበር በዛ ሰዓት። እሱ እንደዛ ሲሆን አረሳውም ሰላም ምን ያህል አቅም እንደሆነ። ዳዊት እንደተናገረው በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ብሏል። ክብ ነው፣ ከበባ ውስጥ ነው ያለው ዳዊት፣ ምሕረት መጥቶለታል። እግዚአብሔር የሰላም መንፈስ ይሰጠን። ይውላችሁ ነገ ቤት በባንክ ይሸጣል ተብለህ፣ ነገ ከጭንቅላት እጢ ይወጣል ተብለሽ፣ ነገ የካንሰር ውጤት ይነገርሻል ተብለሽ፣ የኮቪድ ሌላም አስፈሪ በሽታዎች ውጤት እየጠበቅሽ ትተኛለሽ። ምክንያቱም እግዚአብሔርን የሚፈራ ለምትፈራ ለእስራኤል ሰላም ይሆንላታል ነው የሚለው ተስፋ። ስለዚህ እግዚአብሔርን መፍራት እድሜን የሚያረዝም ህይወትን የሚባረክ መሆኑን እንዳያችሁት ነው። የእግዚአብሔር ጸጋ ድንቅ ነው። ከእሱ ጋር ያለን ዘመን፣ ያለን ኑሮ፣ ያለን ጉዞ እየፈራ ነው፣ እየወደድ ነው፣ እያከበር ነው የምንሄድበት ነው። ስሙ ብሩክ ይሁን። እግዚአብሔር በረከታችን ነው፣ ማዕረጋችን ነው። ይህን የማዕረግ መዝሙር የዘመርነው ከእሱ የተነሳ ነው። ክብራችን ነው። ስሙ ምስጉን ይሁን። የአባቶቻችን አምላክ የአብርሃም አምላክ፣ የይስሐቅ ያዕቆብ አምላክ፣ የጳውሎስ የተክልዬ አምላክ፣ የእኛም የልጆቻችንም አምላክ ስሙ ብሩክ ይሁን። የእናታችን የእመቤታችን በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ነኝ። ደህና ምሽት።